Hope Entertainment. ቃል ይገርማል አይን ስንት ያሳያል ጆሮ ስንት ያሰማል አክሱም ለኔ ወላን ፋሲልን ያነጸ ባንድነት ክታብ ላይ ፊደል የቀረጸ የናት ወርጅም ጉርጉር ሆነና ጉዳዩ በዳይ ካስኛሎ ሳፍነተ ምርትና ገለባው በቃ እንግዲህ ይለይ ጓዲያ ታሙ መታለድ ሊቀንድር አርመሰው ይቆይ መታለድ ሰው ጃንጥራር አሳምነው ብለደርድር ስቲክራር መጣፈፍ ካስናቆ እየነካካይ ነው ለለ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 
ቃል ሲቆጥቁት የሰው ያለ ለነክሰና ትንጥት የመንታዎችና እንዴት ይመርባት አንድ ልጅ አቀፈው ሰርቶ ስለባ አሃ ለይ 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 ምርትና ገለባው በቃ እንግዲህ ይለ አንበሳ ብለው መጣ ያገሳ ያገረ ጀግና ስሙ ሲነሳ የዞብል ጌታ የጠክላሽ ከር ያባዳኞ ልጅ በልተመካከር ድንገት ቆስሟል የጦር ነጋሪት እንግዲህ እንደር በጫረው ክብሪት ባለመዋጣው ባለከዘራው ሆያል ግዘምተ ድፍርሱን አጥራው ወጣው የነበር ግርማው ያንበሳ ሰንዝሮ ማይተው አናሳይ በሳ ያልቁረጥሽ ሴ ስሎሻ ሞላ ደሞ ክፍተትሽ አለም ይሞላ ትልቅ ነው ሲባል የፈጣሪ አምሳል እንዴት ሰው ሆኖ ከእንስሳ ያንሳል ምን ያስፈልጋል መሰከርማ የተለመነው ሆነ ኮረማ ለካ ሳይቀርም መሆን ትቢያፈር በሰፈሩበት ቁና መሰፈር ሰፈነው ቀሰው ብጨቃል ሰው ሁለ ሸኹርሾ ሀገር ጭንግሰው ወያለ መጣ ያገሬ ጀግና ከሳህላቤ ከጀግኖች ታሪያ መጥፍቶ ያውቃ ቀልጥም መስበሪያ ይሄው ከፍት ሀገር ሲያስከፍ ያሊ ገነት ይሮጣለት ተኳሽ ነው ሲባል ቀዳሽ አራሽ በተጠራበት ከጥኖ ደራሽ ኢትዮጵያን ብሎ የሚጠራሽ ዛሬም ልጃለሽ የሚያኮራሽ ደሞ እንደገና ደሞ እንደገና ከያለ መጣ ያገረ ጀግና አሃይዲዲ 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 አይንግዲ በቃንግዲ ባንዳጣምሮ ሶስቱን ቀለም ለነጻነ የሚፈለም አለንግዲ አይንግዲ በቃንግዲ ካሁን ወዲ በቃንግዲ ካሁን ወዲ አለንግዲ አይንግዲ አይንግዲ በቃንግዲ በቃንግዲ አይንግዲ አሃይዲዲ አይንግዲ አሃይዲዲ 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 አይንግዲ በቃንግዲ ካሁን
ሰይ! አምሳ ቢወለድ አምሳ ነው ጉዱ! ሀገር ያጎበዝ ይበቃል አንዱ!